ብዙ ኮንታክት ይኖረናል ብሎ የሚያስቡ ሰዎች በተቻለ መጠን ይሄን ነገር ራሳቸውም ተጠቅሞ ሌላ ሰውም እንዲጠቀም ቢያበረታቱ ጥሩ ነው እንደ እንደለብ እንድንቀሳቀስ በከፈትክበት አገር ብቻቸውን የሚጓዙ የቤት መኪና ያላቸውን ሰዎች በኮድ መከልከል እኔ ለነዳጅ ከሆነ ይንገሩ ነዳጅ ስለሌለ ነው ምናምን ማለት ሌላ ጉዳይ የዳነን ሰው ደም ለበሽተኛ መጠቀም ማለት ያገገም ታሞ ያገገመንና ከቫይረሱ ነፃ የሆነን ሰው ደም ተወስድና ከዛ ውስጥ ፕላዝማ የሚባለውን ፓርት ፈሳሽ ፓርት ታወጣና እዛ ውስጥ በርካታ የጸረ ኮቪድ አንቲቦዲስ አሉ እኛ እኔ በእኔ እምነት ብዙ እየመረመርን አይመስለኝም ጤና ስትልኝ የአንድ ሀፍታ ተመልካቾች የልጆቻችን ኢትዮጵያ በአንድ ሀፍታ ጀምሯል የዘወትር የፕሮግራሙ አባላቶች ተገኝተዋል ዶክተር ኤርሲዶ ለንደቡና አቶ ያሬድ አይለመስቀል ዛሬ እንግዲህ የሰፊውን ጊዜ ምናልባት የሚወስድብን የኮቪድ ቴክኖሎጂ እና እድሎቹ በዚህ አጋጣሚ እንኳን ደስ ያሬድ የዛሬ 1 ቀን አፕስቶር ላይ አልነበረም እስኪ ስሙንና ስሙን አስታውሰን እንደገና ይሄ ባለፈው እንዳልነው በፊት ያልሰሙ ልዩ ሰዎች ካሉ ቫኒቲ ፕሮጀክት እንደ ቀልድ የተጀመረ ነገር ነው ይሄ ችግር ሲፈጠር ለምን ቴክኖሎጂ ተጠቅመን ትራካ እናደርግ ማለን ወጣት ልጆች ተሰባሰቡ ዲቨሎፕ አድረጉ ማለት ነው ግን ከዛ ብዙ ፈተና ነበረ እንዳሰብ ነውም ቀላል አልነበረም ማለት ነው ቴክኒካሉንም ምናምንም ካለፈ በኋላ በስሙ ደግሞ ችግር ተፈጠረ ማለት ነው ስሙ ኮቪድ ፋሚሊ ፕሮቴክሽን ነበር የሚባለው የጉግል ደግሞ ህግ ናሽናል ዲዛስተር በእንትን ላይ ካፕታላይዝ የሚያደርግ ነገር አይፈቅድም የኛ ተባል ተባለ አሁን ፖሊሲያቸው ነው ፖሊሲያቸው ነው ፖሊሲያቸው አላየሁም አፕሊኬሽን በዛ ስም እየተለቀቀ ማለት ነው እዚህ ማገር እንደዚህ አይነት ነገር አላለም አለም ሁ ገላጭ ስም ምናምን ያለ ስም ለኮሜርሻልም ለእንትንም አይልም አ ስለዚህ አሁን ኢትዮ ትራኪንግ ተብሎ ረ ተለቋል በአንድሮይድ ላይ ስለዚህ ሰዎች ገብተው ትራክ ሚያደርጉ ይችላሉ እንግዲህ ይሄ ጠቀሜታው ምንድን ነው ብዙ ሰው ዳውንሎድ አድርጎት ብዙ ሰው በያዘው ቁጥር ኮንታክታችንን ትሬስ ትሬስ እናደርጋለን ማለት ነው ከዛ ብንታመም ወይ ደግሞ ያ ደግሞ ያገኘነው ሰውዬ ታሞ እንትንቢል እኛ ታምም ያለው ብሎ ሜሴጅ ከላከ እኛ ሄደን ቤተሰቦቻችን ልጆቻችን ጋር ምናምን ወይ ቤተሰቦች ጋር እንጠጋጋም ማለት ነው ሌላው ጠቀሜታው የየቀን ሙቭመንታችንን ያሳያል የየቀን ሙቭመንታችንን ሲያሳይ ምንድን ነው እንደ ማስታወሻ ማለት ነው በየቀኑ ምን ያህል ሰው እንዳገኘን ምናምን ይነገረናል እና በበዛ ቁጥር ያው መጠንቀቅ ያለብን ነገር ነው የአስራት ቀን ብቻ ነው ዳታ የሚይዘው ለአስራት ቀን አስራ አምስተኛ ቀን ሲሆን ይመጣል አሁን የሌሎቹ አገሮች ጭቅጭቅና ችግር ምንድ ነው አሁን ጉግል ማንኛውንም ዳታ ዛፍ እንትን ላይ እንኳን ገብተን ሰርች የምናደርገውን እንትን ለ3 አመት ይቀመጣል በጎም መጥፎም ነገር ቢሆን ማለት ነው እሱን ይሄ ያደረግም በ1ስተኛው ቀን ከ15 ቀን በፊት እንግዲህ ያገኘ ነው ቀን በፊት ያገኘ ሰች ካልታመመ ምንም ጠቀሜታ ያለውም ዳታው ይጠፋል ስለዚህ እንደገና አሁን የዛሬ 15 ቀን ያወራንበት የአፕሊኬሽኑ ስያሜ ተቀይሯል ስሙ ተቀይሯልስሙኢትዮ ትራኪንግ ብለው ነው ሌላ የሀገራዊ መረጃውንም አብዴት ያደረግልናል ከሀገሪቱ ጋር የዓለም አቀፍ መረጃ ማለው ግል መረጃ አለው በግራፍ የሚያሳይ የእያንዳንዱ ቀን ግኝታችንን እናይበታለን ከዛ ደግሞ የስል ቁጥሮችም ደግሞ አስቀብተንበታል ባለፈው ካልነ አሁን በየክልል አዲስ አበባ 8335 አፋር ክልል ምናምን ሰው ችግር ቢያጋጥመው እንደዛ ሊጠቀምበት የሚችለው ማንን ኮንታክት አደርጋለሁ የሚለው ነገር ነው አሁን ያው ስጋትም ጥርጣሬ ምናምንም ሳለ ኢንኮንፊደንስ ደውሎ እንግዲህ ሚሆንደብል ይናገራል አለመጠቅ ይሄ ሲም ምናምን ሰፖርት ለማግኘት አሁን በየክልሉ የአጭር የስልክ ቁጥር ጤና ጥበቃ ወጥቷል ሌላ የጨምርንባቸው ነገሮች ወደፊት ልንጨምርባቸው የእርዳታ ሁን ለምሳሌ ማሰባሰብ ካስፈለገ እንደዚህ አይነት ነገሮች ካሉ መጠቀም ይቻላል ማለት በዛ አፑል እንደ ፕላትፎርም መጠቀም ይቻላል በቃ ስለዚህ በየቀኑ ስንነካው ካርታ ያመጣልናል በዛ ካርታ ላይ በዛን ሰዓት ላይ ያገኘናቸውን ሰዎች ያወጣልናል ማለት ነው ስለ ኢትዮጵያ መረጃ ማንኛውን መረጃ ነው ስለ ኢትዮጵያ ኮቪድ ብቻ ነው በኮቪድ ጋር የተገናኘ መረጃዎች አሁን ዛሬ ስንት ሰውነ ራሱ ወረዲ ሲገባ ኦንላይን ሲያደርጉት ከዛ ካ ሊንካቸው ላይ አፕግሬድ ያርጋል የጆን ሆፕኪን ጋር ሊንክ ስለተደረገ ጆን ሆፕኪን በየደቂቃው ነው የአለምን ዳታ ያደርጋል ከዛ ውስጥ ደግሞ የሀገር ዳታ አለ ስለዚህ ለእኛ አሁን ለኢትዮጵያ ያደረግነው ነው ስለዚህ ያው ልጆቹ በመስገን ያለባቸው ልጆች ናቸው ወጣት ልጆች ናቸው ደስ ብሏቸዋል ያው ወደእነበረከት እነ ስቲፋኖስ የሚባሉ ልጆች ቲሙ ማለት ናቸው የተሳተፉበት በጣም ነው በዚህ አጋጣሚ እንግዲህ መመሰለ ችግር ያው መፍትሄ እንትን የሚባል ነገር ነው አይደለም ችግር ከተጠቀምኩበት ነው ችግሩ አሁን ብዙ ጥሩ ነገር ተፈጥሯል ማለት ነው አሁን እንግዲህ እርስ የምታነሳው ቬንቲሌተር የሰሩ ሰዎች አሉ አሁን ሳኒታይዘር ማምረት ተጀምረዋል በየቦታው ምናምን እንግዲህ አልኮል ግባቱ ምናምን ከተስተካከለ ይሄ ነገር ይሄ ነገር ደግሞ ለአሁን ብቻ ሳይሆን ወደፊት ሚቅ አሁን ኮቪድ መጣ አልመጣ እኛ ሁሌም ጉንፋን እያዝ ነበረ ጉንፋን አሁን ሞሮሌስ በዚህ ምክንያት ስለ እንግዲህ የቀነሰው ሰው የሚስል ሰው አጋጥፎ ማያቀምለምክንያቱ ዞሮ ዞሮ ምንድን ነው አሁን ከዚህ የምንማረው ነገር ንጽህና እንዴት አስፈላጊ እንደሆነ ማለት ነው ጥሩ ጅማሪዎች ሆ አሁን ይገርማቸዋል እንግዲህ ክሊኒክ ና ሆስፒታል እንኳን ለምርመራ ሄደህ ሽንት ቤት ውስጥ መታጠቢያ ውስጥ ውስጥ ሳሞና እንኳን የሌለበት ነው ብዙ ጊዜ የሚያሳፍር ነገር ነው ማለት ነው እና ሆስፒታል ውስጥ አሁን ግን በየባንኩና በየሱቁ ላይ መጅመጠጥ ግን እነዚህን ነገሮች ለዘመቻ እንዳይሆን እኛ ገር ብዙ ዘመቻ አልፈናል ምናምን የአረንጓዴ ዘመቻ ምናምን ይባልና አንድ ሰሞን ግርግር ይባልና ወጭግ የሚተከልና ምናምን ከዛ ይጠፋል የመርሳት ችግር አለ በቃ ሰስቴን ማድረግ አሁን በዚሁ ይቀጥል ማለት ነው ነው ስለዚህ ምን ነው ይሄንን ባህል እናድርገው ነው አሁን በቃ ህንፃ የሚሰራ የሚሰራ ሰው እንትን የሚልም ሰው የእጅ መታጠቢያ የምናምን የሰሙና ሳኒታይዘር የማቅረብ በቃ ነገር ባህል ይሁን ይሄ አሁን በሽታ ቢሄድ እኛን ከዛ በላይ የሚያጠቃን እንግዲ እርሲ ሊነገር ይችላል በጣም ኢምፖርታንት ለምሳሌ ከእጅና ፊት መታጠብ ኢትዮጵያ ውስጥ ኢትዮጵያውን በአለም ላይ ኦልሞስት በሌላው ዓለም ኦልሞስት የጠፋ ግን እኛ ሀገር ከባድ በሽታ ያሉ በሽታዎች ብዙ ናቸው አንድ ምሳሌ ትራኮማ ትራኮማ ለምሳሌ ኢትዮጵያ ውስጥ ቀላል እንዳይመስላችሁ በመቶ ሺህ የሚቆጠሩ ሰዎችን አይነ ስውር የሚያደረግ በሽታ ነው ትራኮማ በዝንብ የሚተላለፍ ከንጽና ጋር የተገናኘ በሽታ ነው የትራኮማ መከላከልና ማከም ፕሮግራሞች ኢትዮጵያ የዩስአይዲ የሚደግፋቸው ሌሎች የአውሮፓ እንትኖች የሚደግፏቸው ኢንተርናሽናል ድርጅቶች የሚደግፏቸው በቢሊየን የሚቆጠር ገንዘብ ነው በአመት የሚያወጡት መድኃኒቱ ብቻ ከዛ በላይ ነው የሚሰራጨው አዚትሮማይስን ምናም የሚባል መድኃኒት አለ ሌሎችም የትራኮማ ኦፐሬሽን የትሪኪያሲስ ኦፐሬሽን ምናም አሁን እጅ መታጠብና ፊት መታጠብና ውሃ በዚህ ሁናቴ ማቅረብና ሃይጂን ሲሻሻል ትልቅ ነገር ነው እዚህ ጋር ማለት ነው በመቶ ሺህ የሚቆጠሩ ሰዎችን ከአይነ ስውርነት የሚያድን ኢኒሽቲቭ ነው ማለት ከዚህ የምና ይሄ እንደ ባህል ከሄደ የምናተርፎ ነው ከዛ ውጪ 7 ፐርሰንት አካባቢ የኢትዮጵያ በሽታዎች የፓራሳይት ባክቴሪያ ምናምን ወለድ ናቸው ተላላፊ ናቸው አሜባ ታይፎይድ ጃርዲያ ትላትሎች ምናምን ማለት ነው ስለዚህ እነሱም ሳኒቴሽንና ፖቴብሎተር ክሊኖተር ንጹሃና ንጽና ናቸው ስለዚህ ትልቅ ኢምፓክት ይኖረዋል ይሄ ባህል መሆን አለበት ምክንያቱም ለውጥ ማኔጅመንት የጆን ኮተር ሞዴል እዚህ ደጋግመን በምናነሳው አንድ ነገር ሴንስ ኦፍ ርጀንሲ ለውጥ መጀመሪያ ነው ግን ይሄ ርጀንሲ በደንበኛ አመራር በለውጥ ስርአት ባለው ኮዋሊሽን ተመርቶ ስትራቴጂና እንትን ኖሮት የአጭር ጊዜ ለውጦች እያመጣ የመጨረሻው ለውጥ ለውጥ የሚባለው ለውጡ አሮጌ ሲሆን በሌላ አነጋገር ለውጡ ባህል ሆኖ ሲተከል ስለዚህ ይሄ ጉዳይ ባህል ሆኖ መተከል አለበት አሁን የእጅ መታጠቢያ ፋሲሊቲዎች በየቦታው የተጀመሩትን ወደ ገቢ ወደሚያስገኙ ለወጣቶች የስራ ድል ወደሚፈጥሩ ዘላቂ ወደሆኑ ነገሮች እጅ ማስታጠቡንም የሽንት ቤት ሰርቪስም ከዛ የሚወጣውን ውሃ በሆነ መንገድ ወስደ ችግኝ ማፍላትን እና የፍራፍሬ ችግኝ ፍልተ የመሸጥን ብታደረግ ይሄ ጉዳይ የጤናም የምግብ ዋስትናም ጉዳይ ይሆናል ማለት ነው ስለዚህ በጣም እንችላለን አሁን እንግዲህ ኢትዮ ትራከር አፕስቶር ላይ ሆኗል የሚሰሙ አድማጮች ሌሎችም የኛ ተከታታዮች ኢትዮትራከርን ኦሎቨር ዘወልድ ከአፕስቶር አውርደው ሊጠቀሙበት ይችላሉ እኔ ስፔሲፊክ አፕሊኬሽን የማየው ያሬድ በጤና ሴክተርና ብዙ ሰው በሚያስተናግዱ መስሪያ ቤቶች ቶሎ ቢጠቀሙት ባንኮች አሁን ቶሎ ቢጠቀሙት እነሱ ጋር በጣም ብዙ ሰው ይመጣል ጤና ባለሙያዎች ቶሎ ቢጠቀሙት ስለዚህ ማንም ሰው ደግሞ ባንክ ጋር የሚሄድ ሰው ቢጠቀመው ጤና ድርጅት የሚሄድ ሰው ቢጠቀሙ ፖሊስ ቢሾፌሮች ቢጠቀሙት ማለት ብዙ ብዙ ኮንታክት ሊኖረን ይችላል የሚሉ ሰዎች ቢጠቀሙት አፑ በሁለት ሜትር የቀረበን ሰውና አፑን የሚጠቀመውን ሰው በሙሉ ይመዘግባል ምልክት ያየ ሰው ደግሞ እኔ እንደዚህ እንደዚህ ገጥሞኛል ብሎ ቴክስት ካደረገ እሱ በ14 ሰው ቀኑ ሰዎች በሙሉ አፑ ሚሴጅ ይልካል ያሳጥራል ስራችንን በሌላ አነጋገር በሺ ሰው ልትሰራው ማትችለውን ስራ በዚህ አፕ መስራት እንችላል ስለዚህ የጤና ሴክተር ሰዎች ጤና ጥበቃ ሚኒስቴር ሆስፒታሎች ፕራይቬት ሆስፒታሎች ፕራይቬት ክሊኒኮች ባንኮች ሆቴሎች ኢመርጀንሲ ሰርቪስ የሚሰጡ ፖሊሶች ሾፌሮች ትራንስፖርት አካባቢ የሚሰሩ ሰዎች እና ብዙ ኮንታክት ይኖረናል ብሎ የሚያስቡ ሰዎች በተቻለ መጠን ይሄን ነገር ራሳቸውም ተጠቅሞ ሌላ ሰውም እንዲጠቀም ቢያበረታቱ ጥሩ ነው እኛ እንግዲህ በሶሻል ሚዲያም ኮያ ዎች ነአመጣች እንደአጋጣሚ ከቻይና መታ የሆነ በመኪና ማይነር እንትን ውስጥ ሆስፒታል ሄዳ ነበረ ከዛ ቴምፕሬቸር ያለሽ ቴስት ሲሏት ጤና ነኝ ብላ ሄደች ማለት ነው ከዛ ሁለት ቀን ቤተክርስቲያን ተሳተፈች ማለት ነው ማስ የሚሉት በጣም በብዛት ያው ውስጥ አለ የፕሮቴስታንት እምነት በስፋት ነው ትላልቅ አዳራሽ ተሳተፈች ከዛ ደግሞ ቢፌ ሆቴል ሄዳ ደግሞ ቢፌ ውስጥ ደግሞ እሷ በጨለፈችበት ጭልፋ ደግሞ ብዙ ሰው ጨልፏል ማለት ነው በላች ከዛ ውስጥ የወጡ ሰዎች ናቸው ከቤተክርስቲያኑ ወጡት የተበተኑ ሰዎች ከዛ ሆቴል የበሉ ሰዎች ናቸው በአጠቃላይ በመቶ የአንድ ሰው አሁን ለምሳሌ ባንክን እንደ ምሳሌ ብታየ ባንክ አንድ ሰው ቁጭ ብሎ ቴር ላይ ይሰራል ሲሰራ ብር ይመጣለታል በየደቂቃው ይመጣል ከዛ ውስጥ አንደኛ ሰው በሽተኛ ሊሆን ይችላል ለዛ ሰው ያሳልፈሉት ይመጣል ማለት ብሩን ሰቶታል ቆጥሯል ምናምን ተነካክቷል ያ ሰው ቁጭ ብሎ ደግሞ ለአስራአራት ቀን ወይም በሽታ ስ እስከሚመጣለት ድረስ የሚመጣውን ሰው እየቆጠረ ያከፋፍላል ምናም እንደዚ አይነት ሱፐር ስፕሬደር የሚላቸው በፈጣኝ ጤና ባለሙያዎችም ብዙ ሰው ያገኛሉ በሌላ በሽታ የሚያገኙ የሚገናኙ ትራፊክ ፖሊስ ቆሞ መንገድ ላይ

ብዙ ሰዎች እንደዚህ አይነት ቦታ ላይ ያሉ ሰዎች ይጠቅማል ማለት ነው ለሊያው ደግሞ ምን መሰለ ቀላል ነገር አይደለም አሁን ይሄ ዳታ ዳታቤዝ ፈጥረን እንደዚህ አይነት ሙቭመንት ምናምን ነገሮችን አሁን እንግሊዝ ሀገር ውስጥ ሰርተው ነበር ቢቢሲ ነው ፓንደሚክ የሚል ምንድን ያደረጉት እነሱ አፕሊኬሽኑን እና የመጀመሪያ ሴትዮ መጣች ልክ እንደመጣች መሆና ጋዜጠኛዋ ማለት ነው ኤሮቢክስ እና ሌሎቹ ሁሉ አፕሊኬሽን አላቸው የካምብሪጅ ዩኒቨርሲቲ ዳታ ኮንትሮል ሴንተር አድርጎ በዚህ ቅርበት ያሉትን ሰዎች እንዴት እንደምሷ ለካፌ ጠጣታለች ኤሮቢክስ መስሪያ ውስጥ ገብታለች እነሱ ደግሞ ወጡና እንትን አሉ ይህንን ከዛ በቃ እንዴት አገሪቷ ውስጥ በስንት ቀን ውስጥ እንደተዛ እነሱ በስክሪን ላይ ያውታል የኔ ናንት መቀራረብ ምናምን እዚህ በቃ እና ሲተላለፍ ማለት ነው መብራት ባይዘዌ ቢቢሲ ፓንደሚክን አድማጮች ገብተው ዩቲብ ላይ እዩት አሜዚንግ ዶኪመንተሪ ሼር አድርጌ ያለሆ የፌስቡክ ላይም አሜዚንግ ዶኪመንተሪ ነው ማለት ልክ አሁን ቫይረስ እና ከሰው አሁን በአፕ መነካካትና ቫይረስ እኩል እንደሆነ የሚሄደው ፕሩቭ ያደረጉበት ነው እጅግ አስገራሚ እውነተኛ ዶኪመንተሪ ነው እውነተኛ ዶኪመንተሪ ነው በጣም አስገራሚና አስተማሪ ነው አይ የሚገርመው የዛሬ ሁለት ዓመት ነው የተሰራው የዛሬ ሁለት ዓመት ነው የተሰራው ስለዚህ ሞዴል ይሰጥሃል ቫይረሱ እንዴት እንደሚሄድ ኢቭን አሁን ለአንዳንድ ሰዎች ዛሬ ራሱ በ የእኛ ኮ ወረርሽኝ ከፍ እያለ አደለም ምናምን እኛን አይነካን እንዴ ብሎም ለሚጠራጠሩ ሰዎች ኖ ኖ ይሄ ምናልባት ኤፒዴሚኩ የወረርሽኙ ዕድሜ ሊሆን ይችላል ገና ልጅ ሊሆን ይችላል የሚለውንም ስቲል እንዳንዘናጋ እንድንጠነቀቅ በጣም ትምህርት ነው ዌይ የሂሳብ አፕሊኬሽን ትማርበት በጣም ሰዎች አሁን ሂሳብ ሲባል ሂሳብ የዓለም አፕሊኬሽኑ ብዙ ሰው በደንብ አይገባው ግን ኤፒደሚክ ሞዴሊንጉ በሂሳብ ነው በካልኩለስ በሂሳብ ምናምን ነው የሚሰራው እዛ ላይ ማለት ነው አሁን አንዱ የዛ ዶኪሜንተሪ ትልቅ አማካሪ የማቴማቲክስ ፕሮፌሰር ነው ወጣት በጣም የሚገርም ፕሮፌሰር ነው ሞዴል የሚደረገው ኤፒደሚኩ ፕሮጀክሽን ሞዴል የሚደረገው በሂሳብ ነው እና የሂሳብን አፕሊኬሽን እና አንትን ለወረርሽኝ ለክትባት ስራ በጣም ትደነቃለህ ማለት ነው እኔ ወጣቶች ቢያዩት ሰዎች ቢያዩት ይህንን ዶክሜንትሪ አንደኛ ያዝናናል ሁለተኛ በጣም ያስተምራል ሶስተኛ ፒክቸር ይሰጣል ስለ ኮቪድም እንትን እንድታደረገው ቢቢሲ ፓንዴሚክ ይላል ከሞላ ጎደለ በፊት ኢትዮ ትራኪንግ የእኛን ምርምራ ምን ያህል ሊያግዝ ይችላል አሁን ከም መሰለ አየ ችግሩ መሰለ አሁን ይሄ እንግዲህ ሲጻፍ የነበረው የመጀመሪያ ቀን ፌስቡክ ላይ ጻፍኩት እኔ ያልኩት ምንድነው ጃፓኑ መጣ አለ ጃፓኑ አሁን ከዘጠኝ ቀን በኋላ ታመመ ከዛ በኋላ ም የተደረገው የሆነ እንግዲህ ፕሮቴክቲቭ ሱት የለበሰ ሰው ቁጭ ብሎ ጃፓኑ ጋር የት ነበር ምናምን አስታውስ ይሄ ሰው ሊፍት ላይ ያገኘትን ልጅ አያስታውሳትም ሱፐርማርኬት ላይ እቃ ገዝቶ ብር ሰጣትን ሰው አያስታውስም እንደዚህ ካዥዋል ኮንታክቶቻችንን እንረሳለን ካርድ ገዝቷል ምን ብሏል ምናምን እንደዚህ ኮሚኒኬሽኖች እነዚህ ሰዎች በጭራሽ ሊያስታውሳቸው እሱ አሁን ያስታውሰው ከኦሮሚያ ትምህርት ቢሮ ሰውዬ ጋር ተገናኝቷል ዲያሪው ላይ ስላለ ሰውየው ተነገራቸው አጀንዳው ላይ ያለ ኮራንቺ ተደረጉ ምናልባት ታክሲ የነዳው ልጅ አለ እና ይሄ ከሆነ ቴክኖሎጂ ሊያግዝ ይችላል እንዲ አይነት ሙቭመንታችን በቴክኖሎጂ ካገዝ ነው ብዬ ነው እንግዲህ ጻፍኩት በኋላ ወደ ፕሮጀክት የተቀየረው ማለት ነው ስለዚህ እነዚህን ነገሮች ለእኛ ራሳችን ማለት ነው እኔ አሁን ነገ ብታመም ማለት ነው ኤርሲን ቢኒን ምናምን አግኝቻለሁ ዳፍታ ልጆችን አግኝቻለሁ ብዬ ነው የምናገረው ግን ሊፍት ላይ ያለች ልጅ አለ ሊስትሮ ራስ ያለው ለኔቤጤም ሳንቲም ሰተ ሊሆን ይችላል እንደዚህ አይነት ነገሮች ማለት ነው አንተ የአስተላለፍ ክራቸው ሰዎች ሊታወቁ አይችሉም ስለዚህ እነዛ ሰዎች ደግሞ ሄደው ደግሞ ጤነኛ ነን ብለን እግዚአብሔር መስገን ምናምን ብለው ልጆቻቸውን ታቅፈው ምናምን ብለው ተጫውተው ምናምን በሽታውን ያስተላልፋሉ ስለዚህ አሁን ኮንቴንመንት ነው ሁሉን ነገር ማቆም ማለት ነው ስለዚህ ይሄ ከእውቀት ላይ ተመስ ካገኛቸው እኔ ሰዎች ከሆኑ ከውጭ እኮ እንደኛ ማሯሩጦ ምናምን ያው ሆስፒታል ማስገባት ቀርቷል በቃ ቤት ቁጭ በል ዘግተህ ቁጭ በል አሁን ትናንትና የስዊድን ሬዲዮ ላይ ኢትዮጵያ ሬዲዮ ላይ አንድ ዶክተር ታሞ ምናምን ስሰማ ነበረ በቃ ቤት ውስጥ ነው ያለው ምናምን ልጆቹ ሀኪም ነው ከዛን ዝ መጣው ግን ለብቻው ሩም ውስጥ ተቆልፎበት አለ ያቀርቡለታል በርቀት ምናምን እያለ አሁን የተሻለው ሄዳነ ማለት ነው ህክምናም ምስል የሌለው እሰች ነው ክሮኒክ መተንፈስ ምናምን ምናምን ካላስፈለገ ያው ሆስፒታል ገብቶ ይሄ ይሄማጣበበ ስለዚህ ነው ሰልፍ ኮንቴን ሰልፍ አይሶሌት ማድረግ ማለት ነው ስለሆነ ያ ይጠቅማልና እንግዲህ ያው እርሲ ባለፈው ሲነ ሶስት ቲ የሚባል ነገሮች ናቸው ትሬስ ማድረግ ነው ኮንታክቱን መፈለግ ነው ሁለተኛ ቴስት አድርገ አንተ ጤነኛ አንተ ጤነኛ አይደለም ብሎ ማለት ነው ሶስተኛ ደግሞ ትሪትመንት ነው አሁን በዚህ አጋጣሚ ብዙም ትሪትመንት የለም አይሶሌሽን እና ሰውየው ኢሚኒቲውን እንዲገነባ ና እንዲያገግም ማድረግ ነው ትሬሲንጋችንን እስኪ ትሬሲንጋችንን እንዴት ያግዛል ይሄኛው እርሲ በጣም እንዲ ይህንን አፓውን ማጆሪቲ ሰው ቢጠቀም ሄልት ሴክተር መቶ ፐርሰንት ቢጠቀም ሆቴሎች ባንኮች የትራንስፖርት ሴክተር ውስጥ እና ብዙ ግርግር አካባቢ ማኔጅ የሚያደርጉ ሰዎች ቢጠቀሙ ስማርትፎን ያለው ሰው በሙሉ መጠቀም ቢችል በቃ ማለት የተነካካ ሰው ምክንያቱም አንድ ሰው እዛ ኮንታክት ውስጥ ያለ ሰው ማለት እዛ አፑን የሚጠቀም ሰው ምልክት ሲያይ ወይም ያመመው ሲመስለው እኔ ታምም ያለው ይላል ያ ሲል እሱ ለተነካካቸው ሰዎች በሙሉ 14 ቀን ለነካቸው ሰዎች which they can ለነሱ ሚሴጅ ይደርሳል እነዚህ ሰዎች የራሳቸውን ጥንቃቄ ይወስዳሉ ራሳቸውን ሊያገሉ ይችላሉ ደውሎ ሆስፒታል ሊሄዱ ይችላሉ ደውሎ ማግለያ ሊሄዱ ይችላሉ ግልጽ ነው ስለዚህ ምልክቷ በተከሰተች ደቂቃ ትሬስድ ትራክድ መሆን ትሬስድ ሆኖ ወደ ቴስት መምጣት የኤፒዴሚኩን ጉዞ በጣም ነው የሚገተው ይሄ ነው ይሄ ከርቡን ፍላት ማድረግ የሚሉት ነገር ኮ ይሄ ከርቡ ወደ ወጥቶ ረጅም ጊዜ ሄዶ ማለት ነው በዋይ አክሲስ ወደ ላይ ሀይት በኤክስ አክሲስ እንደዚህ ደግሞ ርቀት ይሄዳል ስለዚህ የኤፒደሚክ መከላከል ስራ የወረርሽኝ መከላከል ስራ ትልቁ ስራ ማለት ነው ግራፉ ወደ ላይ እንዳሄድ ግራፉን ወደ ታች ማምጣት ነው ፍላቲንግ ዘከርቭ ሜኪንግ ዘከር ፍላት የሚሉት ፍላትኒንግ ዘከርቭ የሚባለው ኮንሰፕት ነው ስለዚህ ይሄ ለዛ በጣም በጣም ምክንያቱም ለቴስት እኮ ትራኪንግ ትሬሲንግ ነው ለቴስት ግባት ሚያመጣል አለበለዚያ ማለት ነው ኮንታክት የሌላቸው ያልታመሙ ከታመሙ ሰዎች ጋርም ግንኙነት በሌላቸው ሁናቴ ያለህን ቴስት በሙሉ ዝም ብሎ ሰዎች እየመረመርክ የምትውል ከሆነ አታገኝምምድነው ወንድ ላይ እርግዝና እንደመፈለግ ነው የሚሆንብ ስለዚህ አንዳንድ ጊዜ 1400 ሰው ተመርምሮ አንድ ነው የተገኘ ወይም አልተገኘምና እንረጋጋ የሚለው አባባል ማተመረመረ የሚለው ጥያቄ በጣም ባልታወቀበት ልክ ቅድም እንዳልኩ ነው ሉዝ አርገህ ሊሆን ይችላል ወንድ ላይ እርግዝና እየፈለክ ሊሆን ይችላል ስለዚህ የቴስቱ ማተመረመር የትቦታ ላይ ተመረመረ በምን ሎጂክ በምን አመልካችነት በምልክት ነው በኮንታክት ነው በምንድን ነው የሚለው ነው የቴስቱ ምናምን የሚለው ነገር ሌላ ነገር ነው ሌላ አሁን አዲስ እየመጡ ያሉቱ ቴስቶች አሁን በአሁኑ ጊዜ አክቲቭ የተያዘውን ሰው ብቻ ሳይሆን ከዚህ በፊት ተይዞ ያገገመውን ሰው ጭምር ቴስት ማድረግ የሚችሉ የአንቲቦዲ ቴስቶች ለምርምርም ለንትንም እየወጡ ነው አሁን ኒውዮርክ ካሊፎርኒያ ጀርመኖች ምናምን ብዙ ቦታ እንግሊዞችም በጣም ብዙ ሰው መረመሩ በዚህ አንቲቦዲ ማለት ነው እና የተረዱት ነገር ምንድ ነው በጣም ብዙ ሰው ተይዞ ምንም ሳይታወቅ ያለፈ ሰው እንዳለ አንቲቦዲ ተረድተዋል እሱ ወደሚቀጥለው ወደ ሶሉሽን ይወስደናል አይ ችግር ሲገለበጥ ሶሉሽን ስለሆነ ወደሚቀጥለው ሶሉሽን ችግር ይወስደናል እኛ እኔ በእኔ እምነት ብዙ እየመረመርን አይመስለኝም ሞላ ጎደለው ጋር ጥያቄ የመኪና የግል መኪና ያላቸው ሰዎች ጎዶሎ ቁጥር ዛሬ ጎዶሎ ቁጥር ዛሬ ወይም ኦድ ነምበርስ ቱዴ ሙሉ ቁጥር ነገ ኢቭን ነምበርስ ትሞሮ የሚለው አዋጅ እኔ ለኮቪድ ምን እንደ አስተዋጽኦ እንደሚያደርግ አላቅም ለምን መሰለ ስታስቲክስም መናገር ያስፈልጋል አሁን በዛ የዛ አይነት መኪና የሚነዱ ሰዎች ቁጥር ከ350 ምናምን አይበልጥም 300 ምናምን እየተባለ ነው ስለዚህ 150 ሙቭመንት ሚሊዮኖች እንደ ልብ እንዲንቀሳቀሱ ለቀህ ዚህ ሀገር በታክሲ ሰው እንደ ጉድ እንዴሄድ በባቡር በባስ በምን ሚሊዮን የአዲስ አባ ህዝብ እንግዲህ 89 ሚሊዮን ነው ሚሊየን እንደለብው እንድንቀሳቀስ በከፈትክበት ሀገር ብቻቸውን የሚጓዙ የቤት መኪና ያላቸውን ሰዎች በኮድ መከልከል እኔ ለነዳጅ ከሆነ ይንገሩ ነዳጅ ስለሌለ ነው ምናምን ማለት ሌላ ጉዳይ ነው ከዛ ውጭ ግን እኔ እንትኑ አይገባኝም አንድ ሁለተኛ እነዚህ ሰዎች መኪናችሁን አስቀምጣችሁ በፐብሊክ ሂዱ እያልካቸው ነው እያጋለጥካቸው ነው በፐብሊክና በሌላ ሂዱ ስትላቸው ዴፊኒትሊ እያጋለጥካቸው ነው እኔ ምንም ኤፒዲሞሎጂክ ሎጂኩ

ህፃኖችም አሉ እንዴት ነው ዜሮ ኢቭና ተወድና ስላት ቴክኒካሊ ማለት ሁለቱም ጋር አለችም ግን በዜሮ የሚያልቅ ቁጥር በሁለት ስለሚካፈል ሞስት ፕሮባብሊ ኢቭን መሆን አለበት አሉ ከዛ ደግሞ መኪናዎቹ ሁለት ቦታ መከፈል አለባቸዋል ስለዚህ ኢቭንና ኦድ ቁጥሮቹን ስቆጥራቸው ዜሮን ኢቭን ጋር ስታረግ ነው አምስት አምስት የሚመጣው ምክንያቱም አንድ ሶስት አምስት ሰባት ዘጠኝ ኦድ ናቸው ከዛ ዜሮ ሁለት አራት ስድስት ስምንት ደግሞ

ግድ መምጣት አለባቸው መኪና ያላቸው ልጅ ነው አሁን ብዙ ካምፓኒዎች እንደውም በራሳቸው መኪና ሰራተኞቻችን ያመጡ ምክንያቱም በፐብሊክ ትራንስፖርት ሄደው ከመጡ ሌላ ሰው ጋር ሲገናኙ ይመላል አሁን የታክሲዎች ቢዝነስ ሞቶ ነበር ይህ እንደዚ ራይድ ምናምን አሁን ካምፓኒዎች ራሳቸው ሀይር እያደረጉ በሰራተኞቻቸውን አትሊስት ከፐብሊክ ትራንስፖርት ይመጣሁን በሽታ ይዘውባቸው እንዳይመጡ ግድ እያደርጉና ሰው በሞተርሳይክል በብስክሌት የሚሄድ በራሱ መኪና የሚሄድ ሰው በሽታውን ይቀንስላል ከያዘው ፐብሊክ ትራንስፖርት ጉዳይ ካለበት ግድ ሜዳ ካለበት ባንክ ሰራተኛ ከሆነ አታስቀረውም ስለዚህ ያ ሰውዬ በሽታ ይዞ በመጥተው በሽታ ይመጣባልና እኔ እቺ ያብሬቶ ዲሞክራሲ በሽታት ምስተኛለች ምክንያቱም መሰለ እንትን መኪና የሚነዳ ሰው ምናምን ምናምን በጣም ችግር የሚታይበት ጉዳይም ላይ ይችላልነዳጅ ይችላል ሰባ በመቶ እንደውም አሁን ነዳጅ ከማምረቻ ቦታች አሁን የቴክሳስ ኦይል ምና 18 ምናምን ዶላር ገብቶ ነበር ይሄ ብሬንት ኦይል ምናም የሚባሉት 22 ዶላር ፐር እንግዲህ ከ65 ነው ነው ኔጋቲቭ ማለት ከኮስት ኦፍ ፕሮዳክሽን ማለት ነው ወደ ሀያ ዶላር በታች ኮርዶ ማለት ነው ስለዚህ በአለም ላይ በጣም እንግዲህ ጋር ኢኮኖሚ እንደ መምከር ካስፈለገ ማለት ነው ፊቸር ፐርቸዘ አሁን ብር ካለ ነዳጅ አሁን ቶሎ መግዛት ነው ማለት ያለብን የስድስት ወር የሶስት ወር ምናምን እንትናችንን ከገዛን ሴቪንግ ከሆነ አሁን ማሰብ ደሊቨር የሚያደርጉልን አሁን ነው ከከፈል በዚህ አሁን ምክንያቱም ነዳጅ አምራቾቹ አምርተው አምርተው ዲፖ ማስቀመጫ አጣቸው ምክንያቱም ኦፍቴክ የለም ይወስድ ሀይል የለም እንደዚህ አይነት ነገር አሁን እስከተገባ በብዛት የነዳጅ ነገር ያቀኙል ቪያሪስ ቶዮታ ምናምን ኮሮላ ይዞ የሚወጣው ሰውዬ የሚጠቀመው ተሟሙቶ ነው የአምስት መቶ ብር ነዳጅ ከሞላ በጣም በሳምንት ስለዚህ ይሄ ቁጠባው በሌላ በኩል በሌላ ነገር ሆን ማለት እና በሽታውን ለማራባት ይከብዳል እስኪ ወደ ሌላኛው የቅድሙ ኮንቨለሰንት ወይም ያገገመ ፕላዝማ ትሪትመንት ምንድን ነው ቢ ከሱ በፊት አሁን እንግዲህ ቅድም ሶስቱ ቲዎች ትሬሲንግ እና ትራኪንግ እንደ አንድ ቲ ቴስቲንግ እና ትሪትመንት የወረርሽኙን የማቆሚያ አስኳል ስራዎች ናቸው ኮር ኢንተርቬንሽንስ ናቸው ብለናል ትሬሲንጉን ለማገዝ አንድ ኢኖቬሽን ዲስከስ አድርገናል ሌላኛው ኢኖቬሽኖች ደግሞ ፈጠራ ደግሞ የኤቨንትሌተር ችግር ነው ሰዎች በጣም ከታመሙ ሳምባ እንደውም በአማርኛ ኮቪድ መባል ካለበት ሳምባን ቆልፍ ወይም ሳምባን በጥስ ነው መባል ያለበት የሚሉ ሰዎች አሉ ዊች ላንግ ፌለር ነው የሚያመጣው ያንን እዛ ላይ በመጠቀም ሞት በተወሰነ ደረጃ ሞት ማዳን መቀነስ የሚቻለው በቬንቲሌተሮች ነው ኢትዮጵያ ውስጥም አሁን ሎካል ቬንቲሌተሮችን ኢኖቬት ማድረግ ተጀምሯል አንዱ ዝነኛው ኢኖቬሽን ወይም ጥሩ ኢኖቬሽን አንዱ አንድ እኔም ያለውበት ቲም የአምቡባግ ምንለውን ድሮ ማኑዋሊ ቬንትሌት ለማድረግ የምንጠቀምበትን ወናፍ የምትመስለዋን ኢኩፕመንት እሷን በሜካኒካል ማሽን በትንሽ ሞተር አድርጎ የማንቀሳቀሰውን ወደ አራት ፕሮቶታይፕ ሰርቷል ሰለሞን ሰብስቤ የሚባል ማሽን ኢኖቬተር ነው ልጁ ግን ቴክኒካሊ እኛም ያው ቤዚካሊ አየርስቦ ስቦ መስጠት ነው ግን እሷ አንድ ነገር ነች ጉዳዩን እና ፊዚቢሊቲውን እንዲያየው የቲሙ አባል ያደረግ ነው አይዋንቱ ክብረት ክብረት ቱፋ የኢትዮ ጠብት አምቡላንስ ባለቤት ነው ከ ዓመት በላይ አንስቴቲስት ሆኖ የሰራ ነው አምቡባ ግን በእጁ እያደረገ በአስር ሺህ የሚቆጠሩ በሽተኞችን ህይወት አድነዋል አሁንም በአምቡላንስ ይጠቀምበታል ስለዚህ እሱም ቴክኒካሊ አይቶት በጣም ጥሩ ነገር ነው እድል ያለው ነገር ነው ስለዚህ ወደ ይቅረብና ወደ ኢኖቬሽን ቴክኖሎጂ ሚኒስቴር ጤና ጥበቃ አካባቢ ይታይ ብሎ እዛ አፕላይ አርገናል እያዩት ያለ መሰለኝ ከዛ ሌሎችም ይህንን ደግሞ ከአስ 20 በላይ ይህንን የሞከሩ እንዳሉ አንድ ሁለቶቹም ደውለውልኝም አናግሬያቸዋለሁ እንደውም አንዳንዶቹ ኤሌክትሮ ሜካኒካል ልጆች ናቸው በጣም ቦርድ አምጥቶ አርቲፊሻል ኢንቴሊጀንስ ሁሉ ለመጠቀም ምናምን በጣም የሞከሩ የሚገርሙ እንትኖች አሉ ከዚህ የምንወስደው ነገር ምንድን ነው ቬንቲሌተር አስፈላጊ ነው ግን እኔ ከቬንቲሌተሩ በላይ ሰዎች በዚህ አጭር ጊዜ ውስጥ ይህንን ነገር ለመስራት መሞከራቸው ትልቅ ነገር ነው ሶ እርግጠኛ ነኝ ከጤና ሚኒስቴርም ጋር በመተባበር ከሀኪሞች ማህበር ጋር በመተባበር ከአንስቴቲስቶች ማህበር ጋር በመተባበር ከሆስፒታሎች ጋር በመተባበር አሁን እንደዚህ ከመጡት ውስጥ አስር ሃያዎቹ ቲምም እየተደረገ ምናልባት አንድ ሀገራዊ ታስክፎርስም ቬንቲሌተር ላይ መምጣቱ የሚቀር አይመስለኝም እንደዛ ተደርጎ ቢያንስ ማምረትና ህይወት ለማዳን መሞከር ይጀመራል ብዬ አስባለሁ ጉድ ኒውስ ነው ሪሊ ሀፒ ኮቪድ ብቻ ሳይሆን አሁን ምሳሌ የሚወልዱ ናቶች አሉ ትንፋሽ አሁን ውጭ ይፈልጋል እውነት ድረስ እንደዚህ አይነት ነገሮችን በትንሽ ብር በአምስት ሺ የሰሩ ማሽኖች ጤና ጣቢያዎች ሁሉ ቁጥሩ መጀመሪያ በአለም ላይ እኮ ዶላር ደርሶ ነበር አሁን ግን አገሮች በዚህ ኢኖቬሽን ወደ ወደ 150 ዶላር 300 ዶላር አሁን ዝም ብሎ አሁን ባለው ራፍ ስቲሜት አሁን የሰለሞን የኛ ቬንትሬተር 1200 ብር 150 ብር አይፈጅም እዛ አካባቢ ነው የተገመተው ዋናው ፖይንቱ ግን አሁን ኦክሲጂን ለብዙ ነገር ይፈለጋል ከዚህ ጋር ተያይዞ አንድ ላይ ክብረት ሰጀስት አድርጎ የመጣው የሚገርም ነገር ኦክሲጂን ኮንሰንትሬተር ነው ይሄ ነገር ኦክሲጅን ይፈልጋል እኛ ገር የኦክሲጂን ምርት ችግር ነው በሲሊንደር በምናምን አድርገ ችግር ነው ስለዚህ ትንሽ ማሽኖች ደግሞ አሉ በእጅ ያሉ ማሽኖች ማለት ነው ከአትሞስፈር ላይ ኦክሲጂን ወስደው 21 የነበረውን 75 ኮንሰንትሬት አድርገው ለማሽን የሚያቀብሉ ማለት ነው ይሄ ትልቅ ኢኖቬሽን ነው ይሄም የኢኖቬሽኑ አካል ምናምን ሆኗል ትልቅ ነገር ነው ይሄ እንግዲህ የበለጠ ፍሬያማ ሲሆን ደግሞ እዚህ አምጥተን የበለጠ እናወራለን በእጅ ያለ ሌላ ሶሉሽን ግን እኔ እንደ ሀኪም ባለፉት 15 ቀናትም ሲሪየስሊ እዚህ ላይ ብዙ ለማንበብ ሞክሬ ነበረ የኮንቫለሰንት ፕላዝማ ቴራፒ የሚባል አለ አጭር ነው ሎጂኩ ለአድማጮችም ለሚሰሙ ማለት ነው የዳነን ሰው ደም ለበሽተኛ መጠቀም ማለት ነው ያገገመን ታሞ ያገገመንና ከቫይረሱ ነፃ የሆነን ሰው ደም ተወስድና ከዛ ውስጥ ፕላዝማ የሚባለውን ፓርት ፈሳሽ ፓርቱን ታወጣና እዛ ውስጥ በርካታ የጸረ ኮቪድ አንቲቦዲስ አሉ እንግዲህ ይሄ በደንብ በቴስት ቻይና አሜሪካ ጀርመን ኢታሊ በሰፊው ያገገሙ ሰዎች አንድ ኢንፌክሽን ሰውነት ውስጥ ሲገባ ሰውነት ለሱ መከላከያ ይሰራ ስለዚህ በኮቪድ ተይዘው ያገገሙ ሰዎች ጸረ ኮቪድ አንቲቦዲ ፕሮቲን ደማቸው ውስጥ በበቂ አለ ኮቪዱንም ኒትራላይዝ የሚያደረግ ኒትራላይዝ ሲባል ይዞ የሚገል የሚያጠፋ ማለት ነው ይሄ ፕሩቭን ነው ቴክኖሎጂው አዲስ አይደለም ለኢንፍሉዌንዛ ድሮ ውሏል ለሳርስ ውሏል ከዳኑ ሰዎች ላይ ካገገሙ ሰዎች ላይ ይሰበስባለ አሁን አርትፊሻሪ ለማምረትም ብዙ ኩባንያዎች ፈቃድ ወስደው እየሞከሩ ይህንኑ ኮንሰፕቱን ወስዶት ለማምረት ግን አሁን በኛ ሀገር ይሄ በቀላሉ መስራት የምንችለው እንዴት ነው የምንችለው አንደኛ ያገገሙ ሰዎችን በሙሉ ዳታ ቤዝ እንይዛለን ከነሱ ውስጥ ደም መስጠት የሚችሉትን ቢኮዝ ሌላ በሽታ ከሌለባቸው ኤችይቪ ሄፕታይቲስ ወይም ሌላ ወይም ከባድ ደማነስ ኢቭን ደማነስ ቢኖራቸው እንኳን ብለዱን ወስደ ፕላዝማውን ለይተ ቀይ ደም መልሰ ልሰጣቸው ትችላል ስለዚህ ማንም ሰው ን ሊሰጥ ይችላል ማለት ነው ሰዎች ኤቭሪ ቱ ዊክስ ይችላሉ አንድ ዶነር አራት ሰው ሊያክም ይችላል አሁን ባለው ሳይንስ ያ ብቻ አይደለም ደግሞ በሆነ ሌቭል ደግሞ ኮንሰንትሬት ተደርጎ በደንብ ደግሞ እና እውቀቱን አድርገ ከሰራ እንደ ፓሲቭ ኢሚኒቲ አለ። ማለት ይህንን አንቲቦዲ በመስጠት በጣም ተጋላጭ ለሆኑ ሰዎች አንቲቦዲውን በመውጋት ተጋላጭነታቸው መቀነስ ትችላል ለጤና ባለሙያዎች ለምሳሌ ለጤና ባለሙያዎች ይህንን በትንሽ ዶዝ በመስጠት ይህን እየሰሩበት ነው ምርምሩንም አፕሊኬሽኑንም አሜሪካኖቹ ሌሎቹ ሀገሮች እየሰሩ ነው እኛም ልንዘጋጅበት የሚገባ ነው ብለድ እና ና ሆስፒታሎች እንደዚህ ፕሮጀክት ኮኦርዲኔተሮች አንድ ላይ ሆነው ልንሰራው የምንችለው ነገር ነው ከባድ አይደለም ግን በጣም ተስፋ የሚሰጥ ነገር ነው